ታፖታፕ እንዴት ናችሁ? ዋዚ ነኝ። እንኳን ለአዲስ አመት በሰላም አደረሳችሁ። ያለሁት አዲስ አበባ ከተማ ነው። በጣም ነው ደስ ያለኝ። እግዚአብሔር ፈቅዶ አዲስ አመትን ባገሬ እንዳሳልፍ ስረዳኝ በጣም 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 ደስ ብሎኛል። ይሄን ደስታዬን ለማካፈል ደግሞ 10 ቤተሰብ ያውዳ መስጦታ አበረክታለሁ። ያለሁት ጨርቆስ ገበያ ነው። ዞር ዞር እያልኩ እገበያለሁ። አብራችሁን ቆዩ። እንግዲህ ከጊዜው አንፃር ማስክ እንድታረጉ እመክራለሁ። ሳኒታይዘር ተጠቀሙ። እኔ ማስኬን አርጌ ስገበያ ያሳያችኋለሁ። ሌትስ ጎ። ሰው ምን ነው የሚታየው? ዶሮ ሲገዛ ምን ነው የሚታየው? ጥንቻው እዚህ ጋር እስቲ ይሄ ጥንቻው ጠንከር ማለት አለበት። ይሄ ወንድ ነው ሴት? ይሄ ወንድ። ኦኬ ስንት ብር ነው ይሄ? አምስት ከምስ አልተወደደም። ብዙ በኢየሱስ እግዚአብሔር አይ ነው ምርጥ ዶሮ ነው፣ ግን ቀንስና በብዛት እንገዛለን። መጨረሻው አምስት ከአርባ 10 ብር። አረ 5 ከ40 ማ ውድ ነው። ኦኬ እስቲ ዞር ዞር ብያይን ነው የሚቀንሰው። ያንተ ከሆነ መለሳለሁ። አይደለም አይደለም፣ ይሄ 5 400 ጡንቻ የለውማ። እሺ ታድጋጂ አለ 400 ገዛሻለሁ። 400 አረ 400 እውነት? ስንት ነው ታዲያ ይሄ? ለከለር ነው እንዴ? ምን ፎቶ ነው አንቺ የሚፈልግ? አይደለም ገዛሻለሁ እውነት። አረ አራት 400 የሚሸጥ የለም? አራት አራት 400 የሚሸጥ 400 ያበሻ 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 ነው የሚጣፍጠው። የፈረንጅና ያበሻ የሚለይ መሆኑን አላውቅም። ልዩነቱ ምንድን ነው? ልዩነቱ ክልስ ይባላል፣ ያበሻ ይባላል። እኔ ያበሻ ነው የምወደው። ክልስነቱ ምንድን ነው ጥቅሙ? የፈረንጅ ድቅል። እቺ ቀጨጭ ያለች ናት፣ አነስ ያለች ናቸው። እቺማ ወፍ ናት። እቺ ዶሮ አይደለችም። ወፍ ወፍማ ባየር ምትሄድ እኮ። እቺን ማነስ እቺ ማነሶ ወፍ ናት። ያበሻ ዶሮ እንደዚህ ነው። ለምን እንደሚከሱት እነሱ እንደምት ነው እንደነዛ በላተኛ አይደለም። አፒታይታቸው ይዘጋል። ይሄ እንደዚህ ጭረው ስለሚበሉ ያበሻ ዶሮ እንደዚህ አይ አይ አያውጡት። ያበሻማ ስጦታ ስለሆነ ታንሳለች። እሺ ይሄን ንሰጂ ከትልቁ ትልቁ ስንት? ትልቁ በቃ 550 550 ነው በዛብኝ። እስኪ አምጣ አንተ ይሄ ይግባ። አዎ አራት ይሄው። እሺ እነዚህን 400 አዎ በቃ 5 5 5 5 እስቲ ቆይ አራት ምቶ እስኪ ከሆነ ደግሞ አራት አራት ላድር 480 ያንተ ይሻላል እንደው በቃ ምን ላድር ያ 480 እንደዛማ አዋጣ ኪሳራ ነው እውነት እኔ እራሱ ከምር አልገዛሁትም ለምን ክፍለ ሀገር እራሱ 450 በቃ ይሄ ይሻላል አይደለ
አረ ቃል ገብቻለሁ። 480 5 እንግዛ ነው ያዋጥ። እውነት በእውነት 480 የሚያልኩት ያው በዛ ያለ ትልምፈሱ በትርቻሮ። እሺ በቃ ጠቦት ጠቦት መክል የለ የዶሮ የዶሮ ጠቦት አበል የአንተ ጓደኛ ነው። እነዚህ ጥሩ አንድ ልግዛው አትሊስት እሱ ጥሩ ነው፣ ጥሩ ሰው ነው። ሰባት ተስማምቷል። አዎ ለእኔ እንዳሰብሽ ፈጣሪ ያስብልሽ። አሜን። አመሰግናለሁ። አሜን። እኔ እና አሜን። ያለሁት ከካቻ ጋር ነው። የጨርቆስ አድባር ጨርቆስ ከመጣችሁ እንግዲህ ሪፕሬዘንት የሚያደርገው እሱ ነው። በጣም አመሰግናለሁ። ዛሬ ከኔ ጋር ተንከራክሮ የረዳኝ እሱ ነው። ቴንክ ዩ ሶ ማች። እኔም በጣም አመሰግናለሁ። እኛን አስታውሰሽ ነው ሰፈራችን ጨርቆስን ብዙም ሰፋ ያለና ትንሽ ዝቅተኛ ህብረተሰብ ያለበትን ሰፈር መጥተሽ አምስት አባወራችሁን እርዳታ በማድረግሽ ከፍተኛ ደስታ ይሰማኛል። ያው እንደምታውቂው ጨርቆስ ሰፊ ክፍለ ከተማ ነው። ካለሽበት ቦታ መጥተሽ ደግሞ አስታውሰሽ ጨርቆስ በመምጣትሽ እኛም የጨርቆስ ልጆች በጨርቆስ ፊት እናመሰግንሻለን። እኔና ጤና ስለሰላለ እርዳታሽን ከልብ እናመሰግናለን። በጨርቆስ ልጆች ምርቃት ደግሞ ትልቅ ደረጃ እንደምትደርሺ እርግጠኛ ሆነን ይሳለ። አሜን። ቴንክ ዩ አመሰግናለሁ። ተመልካቾቼ ተመልሻለሁ። ቅድም እንዳያችሁት ጨርቆስ አካባቢ ነበርኩ። አሁን ደግሞ ኳስ ሜዳ በሚባለው አካባቢ ነኝ። ሶስት ቤተሰቦች የአውደ አመት በረከት እሰጣለሁ። አብራችሁን ቆዩ።
ምንም ምለው ነገር የለኝም። እግዚአብሔር አምላክ በጧት በማታ ወገፊ ሁናችሁ። አሜን። እግዚአብሔር ያክብርልኝ። አሜን። ምስጋና ለእናንተ፣ ምስጋና ለፈጣሪ። እንግዲህ የቀን ውሎ ወይን አይታችኋል። አሁን ደግሞ ያለሁት ያደኩበት ቤቴ ነው፣ የእናቴ ቤት። ቤተሰቦቼ ሁሉ ውጪ ቢሆንም ያጎቴ ልጅ እዚህ አለ። እዚህ መጥቼ ሰርፕራይዝ አድርጌዋለሁ። ስጦታ ከራስ ይጀምራል ይባላል። ሌሎችን አስቀድሜ ዞሬ እዚህ ብመጣም መጨረሻ ላይ እዚህ ተገኝቻለሁ። ይህን ፕሮግራም ስለተከታተላችሁ በጣም በጣም አመሰግናለሁ። አዲስ ዓመት የሰላም የፍቅር የብልጽግና እንዲሆን እመኛለሁ። በአዲሱ ዓመት ይሄ በሽታ ጠፍቶ ሁላችንም አንድ ላይ የምናሳልፍበት እንዲሆን እመኛለሁ። የዘር ልዩነት ቀርቶ በፖለቲካ መጣላት ቀርቶ ሁላችንም አንድ ሆነን የምናከብረው አመት ይሁን። ይህን ፕሮግራም ስለተከታተላችሁ በጣም በጣም አመሰግናለሁ። ሰላማችሁ ይብዛ። This is Wazi World. በሌላ ቪዲዮ እንገናኛለን። ሰላሙንም